ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከኛ ቲዩብ አሁን ይደረሱን ሰበር መረጃዎች አሉ። መረጃዎችን ወደናንተ ያደረስኩ የምቆየው ቴዎድሮስ ይፋነኝ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው ዜና አልፋለሁ። አሸባሪው የትነግ ኃይል ወልቃይት ጠገዴ ውስጥ አይከቶ ቁጣት እየተቀጣ መሆኑን ተከትሎ ትላንት ብቻ በሁመራ መስመር እጅግ የሚተማመንባቸው 560 ኮማንዶዎች ተገለውበታል ተባለ። እነዚህ ኮማንዶዎች በየሰልፉ ሲያሳያቸው የነበሩ ሲሆኑ በብዙ ጥፍ የሚልቅና ኃይሉ ሙትና ቆሰል እንዲሁም ምርኮ ሆነውበታል የተባለው። ፀሐይ ከቀን ወደ ቀን እያዘቀዘቀችበት ያለው ጸረ ኢትዮጵያ ኃይሉ ወልቃይት ጠገዴ ውስጥ በጦርነቱ የተሸነፈ ኃይሉ በየሸሸበት በንጹሃን ላይ ጉዳት በማድረስ እየሸሸ እንደሚገኝም ተገልጿል። በመቀሌ የሚገኙና በተለያየ ፕሮጀክት ውስጥ ስራዎችን እየሰሩ የሚገኙ ቻይኖችም መኪኖቻቸው ላይ ባንዲራ እየሰቀሉ ከመቀሌ እየወጡ እንደሆነም ተገልጿል። በተያያዘ ዜና የአረብ ኤምሬትስ ሰው አልባ አውሮፕላኖችም ትግራይን መደብደብ መጀመራቸውን ህውሃት አስታውቃለች። አረብ ኤምሬትስ ከፌዴራል መንግስቱ ጋር በመተባበር ትግራይን በአየር ኃይል መደብደብ መጀመሯን የህውሃት ቃል አቀባይ አቶ ጌታቸው ረዳ ገልጿል። አቶ ጌታቸው በትዊተር ገጻቸው እንዳሰፈሩት የአረብ ኤምሬትስ ሰው አልባ አውሮፕላኖች ከአሰብ የጦር ሰፈር እየተነሱ ነው ትግራይን ኢላማ የሚያደርጉት። የትግራይ መከላከያ ኃይል በበኩሉ የአስመራ አየር ማረፊያን ጨምሮ በኤርትራ የሚገኙ የተመረጡ ወታደራዊ ቦታዎችን ማጥቃት መጀመሩን አቶ ጌታቸው አክለው ገልጸዋል። የአረብ ኤምሬትስ የውጭ ጉዳይ ሚኒስትር አሁን በሚካሄደው ጦርነት የፌዴራል መንግስቱን እንደሚደግፉ ከቀናት በፊት ለሚዲያ መግለጻቸው ይታወሳል። 12ኛ ቀኑን የያዘው የትግራይ ክልልና የፌዴራል መንግስቱ ጦርነት ቀጠናዊ ገጽታ በመያዝ የኤርትራ መንግስትም በጦርነቱ ተሳትፎ እያደገ መምጣቱን ሪፖርቶች ያመላክታሉ ብሏል። ነገር ግን ኢትዮጵያ ብቻዋን የህግ የበላይነትን የማስከበሩን ዘመቻ በብቃት ታጠናቅቃለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ተናግሯል። በሌላ ዜና ህዝቡ ለመከላከያ ሰራዊት እያደረገ ያለው ድጋፍ ለሀገሩና ለሰራዊቱ ያለውን ክብርና ፍቅር የሚያሳይ መሆኑን የኢፌዴሪ መከላከያ ሚኒስትር ዶክተር ቀናይ አደታ ዛሬ ተናግረዋል። የኢፌዴሪ መከላከያ ሚኒስትር ዶክተር ቀናይ አደታ የጅማ ዞንና የጅማ ከተማ ነዋሪዎች ለሀገር መከላከያ ሰራዊት ያበረከቱትን ድጋፍም ተረክቧል። በሥነ ሥርዓቱ ላይም የሰላም ሚኒስትር ዴታ ወይዘሮ ፍሬ ዓለም ሽባባውና የመከላከያ ኢንዱስትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማን ጨምሮ ሌሎችም የፌዴራልና የክልል የሥራ ኃላፊዎችም ተገኝተዋል። የጅማ ዞን ነዋሪዎች ጽንፈኛው የህውሃት ቡድን በሰሜን እዝ የመከላከያ ሰራዊት ላይ የፈጸመውን ክደት በማውገዝ ለመከላከያ ሰራዊት 515 ሰንጋዎች፣ 414 በግና 300 ኪሎ ግራም ማር በአጠቃላይ 15 ሚሊዮን ብር የሚገመት ድጋፍ ማድረጋቸውን የኤፍቢሲ ዘገባ ያመላክታል። በተመሳሳይ የጅማ ከተማ ነዋሪዎች ለኤፌድሪ የአገር መከላከያ ሰራዊት በገንዘብና በአይነት ከ8 ሚሊዮን ብር በላይ የሚገመት ድጋፍ አድርጓል። ለመከላከያ ሰራዊት ድጋፍ ያደረጉት ለዞኑና ለከተማ ነዋሪዎች ምስጋና ያቀረቡት ዶክተር ቀናይ አደታ የሀገር ዳር ድንበርና ሰላም ለመጠበቅ ዘብ በቆሙት የሰሜን እዝ አባላት ላይ በባንዳው ህውሃት የተፈጸመው ክህደት አሳፋሪ ነው ብሏል። ሰራዊቱ የሚገጥሙትን ፈተናዎች በቁርጠኝነት በማለፍ ድል እያስመዘገበ መሆኑንም አያይዘው ተናግረዋል። በቤንሻንጉል ጉሙዝ ክልል መተከል ዞን በትላንትናው ዕለት አገር አቋራጭ አውቶቡስ አስቆመው ንጹሐን ሰዎችን የገደሉ 16 የአሸባሪ ህውሃት የጥፋት ተልዕኮ አስፈጻሚ ሽፍታዎች መደምሰሳቸውን የክልሉ ፖሊስ አስታወቀም። የጥፋት ኃይሎቹ በትላንትናው ዕለት ከወንበርሃ ወደ ግልገል በለስ ሲጓዝ የነበረ አውቶቡስ በቡለንና ድባጤ ወረዳዎች መካከል ቂዶ በሚባል ቦታ አስቁመው ጥቃት መፈጸማቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገልጿል። በጥቃቱ የንጹሐን ህይወት ሲያልፍ በዞኑ የድንባጤ ወረዳን አስተዳደር ላይ የመቁሰል አደጋም እንደደረሰባቸው ታውቋል። የክልሉ ፖሊስ ኮሚሽነር አብዱል አዚዝ መሐመድ በአካባቢው የሚገኘው የሀገር መከላከያ፣ ፌዴራል ፖሊስ፣ የክልሉ ልዩ ኃይልና ሚሊሻ ባደረጉት የተቀናጀ እንቅስቃሴ ለንጹሐን ሞት ምክንያት ሲሆኑ 16 የህውሃት ጥፋት ተልዕኮ አስፈጻሚዎች መደምሰሳቸውንም ገልጿል። ሌሎች ሁለት ደግሞ በህይወት መያዛቸውን የገለጹት ኮሚሽነሩ ቀሪዎችን ተከታትሎ የመደምሰስ ስራ መቀጠሉንም አስታውቋል። የክልሉ ከፍተኛ አመራሮችን ጨምሮ በየደረጃው የሚገኙ ደግሞ አካባቢውን የማረጋጋት ስራ እያካሄዱ መሆኑን ኮሚሽነሩ ለኢዚያ ተናግሯል። በተያያዘ ዜና የኢትዮጵያ ሰብአዊ መብት ኮሚሽን ቤንሻንጉል ጉሙዝ ክልል ጸጥታና ደህንነትን ለማጠናከር ፈጣን የተቀናጀ እርምጃም አስፈላጊ ነው ሲል መግለጫ አውጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በምህፃሩ ኢሰመኮ
ህዳር 5 ቀን 2013 ዓ.ም ተመረተ ለሊቱን ጉሙዝ ክልል በደንባጤ ወረዳ ከወንበራ ወደ ቻግኒ በመጓዝ ላይ በነበረ የህዝብ ማመላለሻ አውቶቡስ ላይ በተፈጸመው ዘግናኝ ጥቃት የተሰማውን ሐዘን ገልጿል። ኢሰመኮ በደረሰው መረጃ መሰረት በተመሳሳይ ወቅት በሌሎች የክልሉ ወረዳዎች ውብጊሽ፣ ያምፕና ቂዶ ጥቃት መሰንዘሩና ለጊዜው ህይወታቸው ለማዳን የሸሹ ሰዎች መኖራቸውን በመንገሩ በአሁን ወቅት የሚገመተው የተጎጂ ቁጥር 34 ቢሆንም ሊጨምር እንደሚችል ይጠበቃል ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለም ይህ ጥቃት ሁላችንም በጋራ የተሸከምነው የሰው ህይወት ክፍያ ዛሬ በአሳዛኝ ሁኔታም የሚያሻቅብ ነው ብሏል። የመንግስት የጸጥታ ኃይሎች በፍጥነት ጥቃቱ የበለጠ እንዳይባባስ እርምጃ መውሰዳቸውን አበረታታች ነው ብሏል። መስከረም 16 ቀን 2013 ዓ.ም ኢሰመኮ ያወጣውን በክልሉ የሚከሰቱ ጥቃቶች ተደጋጋሚነት አስከፊ ባህሪ በተለየ ሁኔታ ያሰመረበትን መግለጫ በማስታወስ ዋና ኮሚሽነሩ የሚከተለውን አክሏል። በቤንሻንጉል ጉሙዝ በሲቪል ሰዎች ላይ የሚደርሰው ጥቃት ፋታ የማይሰጥ ሆኖ በመቀጠሉ በፌዴራልና በክልሉ መንግስት የጸጥታ ኃይሎች መካከል በፍጥነትና ንቁ ሆኖ መጠበቅ ላይ የተመሰረተ የተሻለ ቅንጅት የሚሻ ነው ሲሉ ተናግሯል። የፌዴራልና የክልሉ የጸጥታና የፍትህ አካላት ከአካባቢው ማህበረሰብ ጋር በመሆን እነዚህ ጥቃቶችን ሊያስቆም የሚችል አዲስ ክልላዊ የጸጥታ ስትራቴጂ ሊነደፍ ይገባል ሲልም መግለጫ አውጥቷል። ጀግናው ሰራዊታችን አላማጣንና አካባቢውን ከጁንታው የህውሃት ቡድን ነጻ አወጣ ሲል የኢፌድሪ መከላከያ ሰራዊት አስታወቀም። የግራክሶ ተራራን አካባቢውን ለመቆጣጠርም እየገሰገሰ እንደሆነ በመግለጫ አውጥቷል። በራያና ቆቦ እንዲሁ አካባቢ ህግ ለማስከበር የተሰማራው የኢፌድሪ መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጋር በመተባበር ዋጃ ጥሙጋም አላማጣና አካባቢውን ከጁንታው የህውሃት ቡድን ነጻ አውጥቶ ተቆጣጥሯል ሲል የገለጸው የኢፌድሪ መከላከያ ሰራዊት ነው። በሰራዊቱ ዝግጁነትና በህዝቡ ደጀንነት የተደናገጠው ደመጣጩ ቡድን አካባቢውን ጥሎ የፈረጠጠ ቢሆንም በአላማጣ ከተማም ታስረው የነበረው 1000 ዜጎችን ይዞ ማፈግፈጉን የደቡብ እዝ የሰው ሀብትና ሚዲያ ስራዎች አስተባባሪ ኮሎኔል ደጀኔ ጸጋይም ተናግሯል። በተጨማሪም ሰራዊቱ የግራክሶ ተራራን አካባቢውን ለመቆጣጠር እየገሰገሰ እንደሚገኝና በምስራቅ አላማጣ በጨርጨር አካባቢ የተሰማራው ሰራዊትም ድል እያስመዘገበ እንደሚገኝ ኮሎኔል ደጀኔ ጸጋይ ነው የገለጹትም። እንዲሁም ጽንፈኛው ቡድንን በዜጎች ላይ ጉዳት ሳያደርስ ለመቆጣጠር ሰራዊታችን በከፍተኛ ጥንቃቄ እየተራመደ እንደሚገኝም አብራርቷል። ነዋሪዎችም ጽንፈኛውና ዘራፊ ቡድን አካባቢውን ጥሎ በመሸሹ ደስታቸውን በተለያየ መንገድ በመግለጽ ላይ ይገኛሉ። የአማራ ልዩ ኃይል አዛዥ ረዳት ኮሚሽነር ቢሰጥ ጌታውን በበኩላቸው ህብረተሰቡ ሳይጎዳ አካባቢውን ለመቆጣጠር መቻሉንም ተናግረዋል። በሰሜን አሜሪካና አውሮፓ የሚገኙ የኢትዮጵያ ሲቪክ ድርጅቶች የህግ የበላይነትን ለማስከበር በካዲዮ የህውሃት የጥፋት ቡድን ላይ የተጀመረውን ዘመቻ የዓለም አቀፉ ማህበረሰብ ትክክለኛ ግንዛቤ እንዲይዝ ባለ 3 ገጽ ደብዳቤ አሰራጩ። ተቀማጭነታቸውን በሰሜን አሜሪካና አውሮፓ ያደረጉ የኢትዮጵያ ሲቪክ ድርጅቶች የኢትዮጵያ መንግስት በህግ የበላይነት ለማስከበር በካዲዮ የህውሃት ጥፋት ቡድን ላይ የጀመረውን ዘመቻ የዓለም አቀፉ ማህበረሰብ ትክክለኛውን ግንዛቤ እንዲይዝና እንዲደግፉ ባለ 3 ገጽ ደብዳቤ አሰራጭቷል። ደብዳቤው ለተባበሩ መንግስታት ድርጅት፣ ለአፍሪካ ህብረት፣ ለዓለም አቀፍ ሚዲያ ተቋማትና ለልዩ ልዩ የዓለም አቀፍ ተቋማት እንዲደርስ መደረጉም ታውቋል። ከሰሞኑ ህውሃት ከዓለም አቀፍ የፕሮፓጋንዳ ማሽነሪ ከሌሎች ጽንፈኛ ኃይሎች እንዲሁም ከባዕዳን ጋዜጠኞችና ምሁራን ጋር በማበር በዓለም አቀፍ ደረጃ በሚዲያዎች፣ በፓርላማ አባላት፣ በሶሻል ሚዲያ የሚደረግ የተቀነባበረ ዘመቻ በኢትዮጵያ ውስጥ እየሆነ ያለውን ግጭቱ መቼ፣ ለምን፣ በምን ምክንያት የሚሉ ጉዳዮችን በሚመለከት በርካታ የሐሰት ትርክቶችን አሰራጭቷል። በተጨማሪም መንግስት ተገዶ የገባበት መሆኑ እውነታ ሆኖ ሳለም ትግራይን ለመውረር የሚደረግ ተደርጎ ለማቅረብ የተሄደበት ውዥንብርና ውሸቶች ለማጥራት በማሰብ ድርጅቱ በጋራ ውይይት በማድረግ የተዘጋጀ ደብዳቤ ነው ተብሏል። የዚህን ደብዳቤ ይዘት መነሻ በማድረግም በምትገኙባቸው አገሮች መንግስታት ለጋዜጠኞች፣ ለፓርላማ አባላት፣ ለሲቪክ ተቋማት በተለይም ጽንፈኞቹ የህውሃት አሸባሪዎች የውጭ ተባባሪዎች ትኩረት ያደረጉባቸውና የተሳሳተ ግንዛቤ ያላቸውን የተሳሳተ መግለጫ ላወጡ ልዩ ልዩ የመንግስት ከመንግስት ውጭ የሚገኙ ተጽዕኖ ፈጣሪዎች እንዲሁም ለሚዲያዎች በማድረስ ትብብር እንዲደረግም ጥሪ አቅርቧል።
መንግስት ጽንፈኛውን የህውሃት ቡድን ለህግ ለማቅረብ እየወሰደ ያለውን እርምጃ ዓለም አቀፉ ማህበረሰብ ሊደግፈው ይገባል ሲል ጠቅላይ ሚኒስትር ጽህፈት ቤት አወጣም። መንግስት ጽንፈኛውን የህውሃት ጁንታ ለህግ ለማቅረብ እየወሰደ ያለውን እርምጃ ዓለም አቀፉ ማህበረሰብ ሊደግፈው እንደሚገባ የጠቅላይ ሚኒስትር ጽህፈት ቤት ያስታወቀ ሲሆን የጠቅላይ ሚኒስትር ጽህፈት ቤት በዛሬው ዕለት ባወጣው መግለጫ የህውሃት ጁንታ በሀገር መከላከያ ሰራዊት ላይ ጥቃት ማድረሱን ተከትሎ የኢፌዴሪ መንግስት ካሳለፍነው ሳምንት ጀምሮ በትግራይ ክልል እያካሄደ ያለው ህግን የማስከበር ዘመቻ መቀጠሉንም አስታውቋል። የህውሃት ጁንታ ነባር አባልና ቃል አቀባይ የሰሜን እዝ መከላከያ ሰራዊት ላይ ጥቃት ማድረሱን በትላንትናው ዕለት ማረጋገጣቸውን ያስታውሰው በመግለጫው መንግስትም ይህን ህገወጥ ቡድን ለህግ ለማቅረብ ያለው አቋም ከመቼውም ጊዜ በላይ ጠንካራ መሆኑን አያይዞ ገልጿል። የኢትዮጵያ መከላከያ ሰራዊት በርካታ የክልሉን አካባቢዎች መቆጣጠሩንና ነፃ ማውጣቱን ተከትሎም ህገ ወጡ ጁንታ የፈጸማቸው ወንጀሎች በይፋ መውጣት መጀመራቸውንም ጽህፈት ቤቱ ገልጿል። የህገ ወጡ ህውሃት ቡድን ሚሊሻዎች በማይካድራ በንጹሐን ዜጎች ላይ የፈጸሙትን ጭፍጨፋም ቡድኑ ዓለም አቀፍ ህጎችና ድንጋጌዎችን የጣሰ ተግባር መፈጸሙን ያመላክታል ብሏል። ዓለም አቀፉ ማህበረሰብ የህውሃት ቡድን በንጹሐን ዜጎች ላይ እያደረሰ ያለውን ተግባር እንዲሁ ሊያልፉት እንደማይገባና በተቻላቸው አቅም ሁሉ ሊያወግዙት እንደሚገባ ማሳስቧል። ዓለም አቀፉ ማህበረሰብ የፌዴራል መንግስት በህገወጡ የህውሃት ጁንታ ወንጀለኞች ለህግ ለማቅረብ እየወሰደ ያለው እርምጃ ሊደግፉት እንደሚገባም የጠቅላይ ሚኒስትር ጽህፈት ቤት ነው ያስታወቀው። ኢትዮጵያ እንዳትረጋጋ የሚያደርጉ ቡድኖችና ግለሰቦች ለህግ ለማቅረብ እየተካሄደ ያለው የህግ ማስከበር ዘመቻ ሲቪሎች እያንዳንዱ የጥንቃቄ መስፈርቶችን በተከተለ መልኩ የሚካሄድ መሆኑን ያረጋገጠው ጽህፈት ቤቱ ዘመቻው ሲጠናቀቅ ውጤቱ በይፋ የሚታይ እንደሚሆንም ገልጸዋል። የተከበራችሁ ተመልካቾቻችን ከኛ ቲዩብ ለሰዓቱ ያዝናቸው ዜናዎችን ይመስሉ ነበር። በስፖርት ዜናችን ኢትዮጵያና የኒጀር ብሔራዊ ቡድን ጨዋታ በአዲስ አበባ ስቴዲየም እንዲካሄድም ተወስኗል። ቀደም ሲል በባህር ዳር ዓለም አቀፍ ስቴዲየም ሊደረግ ቀጠሮ ተይዞለት የነበረው ይህ ጨዋታ በወቅታዊ ሀገራዊ ጉዳይ ምክንያት በአዲስ አበባ ስቴዲየም እንዲደረግም ተወስኗል። የኢትዮጵያ እግር ኳስ ፌዴሬሽን ለካፍ ውድድር በመዲናው አዲስ አበባ እንዲደረግ ጥያቄ ያቀረበ ሲሆን ካፍም ጨዋታው በዝግ ስቴዲየም እንዲካሄድ ዛሬ ውሳኔ ማስተላለፉን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከዜናዎቹ ጋር ቴድሮስ ይፋ ነበርኩኝ። ጤና ይስጥልኝ።